አገባሁት። እንደፈለኩ አረጋ በገዛ ዳሌ ያንቺ ብቻ አረጋው ማን ነው? ደሞ ዳሌንም የሄሮልና ግጥም አርገላለሁ። ታውልሽ 80 ካልተቀደደ ድረስ የጋራ ንብረቴ ነው። አዎ ብንለያይ እንኳን ግማሹን ታመጫለሽ። አለቀ። ብሎ ብሎ ደሞ ጭራሽ በዳሌ ይመጡ። በዳሌ አትበይ። በዳሌ አትበይ። በዳሌ አትበይ። ብዙ ነገር ኢንቨስት ያደረኩበት ማለን ወይ ያፈሰስኩበት ዳሌ ነው። አሁን እሱ እንደሌለ ዳሌ ምን አደረኩ? እንጂ አውልሽ ይሄን ድርቅ የመታው ዳሌሽን ማዳበሪያ እየሰጠ ያፋፋውት እኔ ነኝ። ሲቀጥል ደግሞ ሰባ ብሬን ቆጭ አድርጌ ታይት የገዛሁት ለአንቺ ሳይሆን ለእሱ ነው።